እንግዲህ ሴቶች በዋናነት የሚሰሩት የነበረው የሸክላ ስራዎች ነው። እነዚህም ከዋልካ ጭቃ ቆፍረው ዋንጫውን ፈጭተው ዱቄት ጭንጫውን ፈጭተው ዱቄትን ከዋልካ ጭቃ ጋር አዋህደው ለውሰው አሽተው የሚፈልጉትን ቅርጽ አውጥተው በእሳት ተኩሰው የተለያየ አይነት እቃ ይሰራሉ። ምጣድ፣ ምገጎ፣ የውሃ እቃ፣ የቡሃ እቃ፣ ጋን፣ እንስራ፣ ምንቸት፣ ድስት፣ ጽዋ፣ ቀንዲል፣ ኩስኩስታ፣ ፍንጃል፣ ጀበና፣ ልዩ ልዩ ቅርጻ ቅርጾችና ለቱሪስት ለተለያየ አገልግሎት የሚሰሩ አሻንጉሊቶችንም ይሰራሉ። በነገራችን ላይ ይህንን አሁንም ሰሜን ጎንደር አካባቢ ወለቃ የሚባለው የፈላሻ መንደር ሲኬድ እነዚህን እናገኛለን። በተለያየ በመላ ኢትዮጵያ ውስጥ እነዚህን ሸክላ ስራ በዚህ በኦሮሚያ ላይም አሉ፣ በጉራጌም አሉ፣ በታች በደቡብ ቦታዎች አሉ። እነዚህ ይህንን የሚሰሩት ስራ ነው ማለት ነው ሴቶቹ። እንዲሁም ሌላኛው የሚሰሩት ሴቶቹ መሶብ፣ መስከንቢያ፣ እንቅብ፣ ሰፌድ፣ አገልግልና የመሳሰሉትን ይሰራሉ። ወጣት ወንዶች እና ሴቶች እደ ጥበብ የሚማሩት ከወላጆቻቸው ነው። በነገራችን ላይ ይህንን ስራ በጎጃም አካባቢ እንደዚሁም በባህር ዳር ዙሪያም የሚሰሩ አሉ። ቤተ ስራ ብለን የጽህፈት ስራ ይሄ እንግዲህ ዋና ዋና የሚሰሩት ነገር የነበረ ነው። እንግዲህ ሌላኛው ነገር የምናነሳው ምንድን ነው ከተባለ የቤተ እስራኤላውያን በገጽ 13 የምናየው ነገር አስተዳደር ላይ የነበራቸው አበርክቶ ነው። አስተዳደር ላይ የነበራቸው አበርክቶ ስንል ዮዲት ጉዲት ወይ ደግሞ ዮዲት እሳቶ ዮዲት ጋሃዋ ይሏታል። በእሷ በተነሳች ግቢ 40 ዓመታት ኢትዮጵያን አስተዳድራ ነበረ። ዮዲት አንዳንዶች በክፉ ሲያነሷት፣ አንዳንዶች ደግሞ ጠንካራ ጥሩ ሴት እንደነበረች እነ ፍቅሬ ቶሎሳም ሁሉ ያነሳሉ። እነ መሪያ ሰማንም በተወሰነ ይጠቅሷታል። ምክንያቱም እሷ ልትጠብቅ ያሰበችው ነገር እንደነበረ እና ከውጭ ጫና ለመቀነስም ያሰበችው ነገር እንደነበረ ይገልጻሉ። እና አስተዳደር ላይ የነበራቸው አበርክቶ እንደዚሁ የሚጠቀስ ነው። ሌላኛው እንግዲህ ንግድ ነው። ንግድ እንግዲህ በተለይ ክርስትና ከመጣ ክርስትና እምነት የቤተ መንግስት እምነት ከተቀበሉ በኋላ ከቤተ መንግስቱ አካባቢ በተገፉ ጊዜ ቦታ መሬትም እንዳያገኙ በተደረጉ ጊዜ የነበራቸው ይሄ እደ ጥበብ መስራትና ንግድ ላይ እቃን ቦታ ቦታ እያዘዋወሩ መሸጥ ነው። ለዚህም ብረትን ከአገው ምድር እንደዚሁም ከኤርትራ እያመጡ ይሸጡ፣ እንደዚሁም ጥጥን የመሳሰሉትን ነገሮች በንግድ ላይ ተሰማርቱ። ስለዚህ ንግድ አንዱ አስተዋጽኦ ነው። ሌላኛው እንግዲህ ታሪክ ነው። በታሪክ ውስጥ ደግሞ የኢትዮጵያ ታሪክ ሲባል የቤተ እስራኤላውያንም ታሪክ አብሮ የሚነሳ ነው። በተለይ ጎንደር በነበረው ጊዜ በሰርጸ ድንግል በገላውዲዮስ በዛን ወቅት የነበረ ትልልቅ ጦርነቶች አንዱ ከቤተ እስራኤላውያን ጋር እንደነበረ ይነሳል። እንግዲህም እንደዛውም ደግሞ ከሱሶኒዮስ የአጼ ፋሲል አባት ጋር የነበረው እንደዚህ የሚነሳ ናቸው። ስለዚህ በአጠቃላይ ቤተ እስራኤላውያን በእምነት ሃይማኖት፣ በባህል፣ በስነ ጥበብና ኪነ ጥበብ ያንን ጅሙያን ያጠቃለለ ማለት ነው። በአስተዳደር፣ በንግድ፣ በታሪክ እንዲሁም እኔ ባላነሳቸው በሌሎችም አስተዋጽኦአቸው የጎላ የነበረ አሁንም ያለ ወደፊትም ይኖራል ብዬ የማስብ ነው። ይሄ ይሁን እንጂ ቤተ እስራኤላውያን በኢትዮጵያ ላይ ተመችቷቸው ይኖሩ እንዳልነበር በርካታ ጸሐፍቶች ይጽፋሉ፣ ይነግራሉ። ከዚህ ውስጥ መካከል አንዱ እኛው አስረስ ናቸው። ምን ይላሉ? ቤተ እስራኤላውያን የጽህፈት ስራ እንዳይሰሩ ጫና አለባቸው። የጽህፈት የሚጽፉት ቤተ እስራኤል ጠንቋይ ተብለው ይነቀፋሉ። ብራና የሚፍቁትም ፋቄ ተብለው ይሰደባል። መጽሐፍ በስዕል አስደግፎ ለማቅረብ ወይም ሰዓሊ ከሙያ ቆንጥሮ በስዕል መሳል በቤተ እስራኤላውያን ዘንድ ክልክል፣ ምክንያቱም የኦሪት ሕግን የሚጻረር ነውና ይላል እና ከዚህም ባሻገር አንጥረኛውንም ይሄ ባለ እጅ የሉት ሙያተኞችን በጣም ከፍተኛ ጫና ውስጥ ይከተት ነበር እና አንዳንድ ቦታ ፋቂም የመሳሰሉትም እነዚህ ፉጋ የሚልም ስያሜ ቡዳም የሚል ስያሜ እየተሰጠ ከማህበረሰቡ የመገለል ነገር ደርሶባቸዋል። አሁንም ድረስ ይገኛል። በተለያዩ ኢትዮጵያ አካባቢ በሰሜን ጎንደርም፣ በትግራይ አካባቢ፣ በደቡብ፣ በሰሜን ምዕራብ ትግራይ አካባቢም፣ በወለጋ አካባቢም፣ በጉሊሶ በመሳሰሉት እንደዚሁም በጉራጌ አካባቢ፣ በደቡብም በአንዳንድ ደቡብ ክልል ባሉ ብሔረሰቦች እነዚህ አይነት ጫናዎች ይደርሱባቸው ነበር። አሁንም በተወሰነ ደረጃ ቁጥራቸው ስለቀነሰ እንጂ የተሻሻለ ብዙ ነገር የለም። ወደፊት ግን የሚሻሻል ነገር ይኖራል። ምናልባት ማህበረሰቡ ይህን ነገር የሚፈራው ይህን ጥበባዊ ነገር ሲሰሩ አይናቸው አላቸው አለው ተብሎ ከሚታሰበው ፓወር ወይም ጥበባቸው ብዙ ነገሮች ያመጡብናል ብለው ስለሚያስቡ ነው። እንግዲህ ቡዳንን በተመለከተ የሰው ልጅ ሰውን አይበላም እየተባለ ይነገራል እና ዞሮ ግን እነዚህ የሚደርስባቸው ጫናዎች ነበሩ።
ይህ ሁላ ይሁን እንጂ ቤተ እስራኤላውያን እንግዲህ ከ1970ዎቹ ጀምሮ ወደ ቤት የመመለስ ባክቱ ኢዝራኤል የሚል ነገር ተነስቶ ነበር እና ከ1971 እስከ 1982 ዓመተ ምህረት ለ11 ዓመታት በዘመቻ ሙሴ፣ ዘመቻ አሮን እና በዘመቻ ሰለሞን ወደ እስራኤል ተመልሷል። እስካሁንም ደግሞ የዚህ ፕሮሰሱ የትውልድ የእስራኤል ትውልድ ትውልድ እስራኤላዊ የሆኑትን እያጓጓዘ ይገኛል። በጎንደር ባለው ማስተባበሪያ ጽህፈት ቤትና እንደዚሁም አዲስ አበባ ባለው የእስራኤል ኤምባሲ። ኢትዮጵያና እስራኤል በርካታ ታሪካቸው ይህንን ይምሰል እንጂ የተቋረጠ ነገር ሳይሆን ያለ ወደፊትም እንደሚቀጥል እምነቴ ነው። አሁን ላይ ያለው ሁኔታ ግን አብዛኛው ቤተ እስራኤላውያን ቀደምት የተመለሱት እየመጡ የድሮ መንደሮቻቸውን፣ አገራቸውን፣ ሰፈሮቻቸውን እየጎበኙ ነው። ሄደው ያላለቁት ደግሞ ፕሮሰስ እየተደረገላቸው እየሄደ ነው። ግን አሁንም ግን ተበታትነው በተለይም በመላው ኢትዮጵያ የሚገኙት በትግራይም፣ በአማራም፣ በኦሮሚያም፣ በተለይ በወለጋ አካባቢ፣ በደቡብ ክልልም ያሉት ግን ስቲል የዚህ ከአላቸው ጥበብ ጋር የተያያዘ ጫናው እንዳለ ነው። በቀጣይ ምን ይሆናል ብላችሁ ለምትጠይቁኝ ግን በቀጣይ ነገሮች ተሻሽለው ግንኙነታችን ጠንክሮ ያሉት ቤተ እስራኤላውያንም እዚህም እየኖሩ እስራኤልም እየተመላለሱ በፊት እንደነበረው ባክ ኤንድ ፎርዝ የሚኖረው ሙቭመንት ይኖራል። 1970ዎቹ አካባቢ ነው እንዲቋረጥ የተደረገው ይሄ ወደዚህና ወደዚ መምጣት፣ ምክንያቱም ለአንዳንድ የፖለቲካ ትኩሳት ሆኖ ስለነበር። በነገራችን ላይ የዚህ ከወልቃይት ጠገዴ፣ ጠለምት የሚባለው ያ አካባቢም አንዱ የዚህ ከቤተ እስራኤላውያኖች ጋር እንትን የሚያያይዘው ነገር አለ። ምክንያቱም ቀደምት ይኖሩበት የነበረ ቦታ እና በኋላ በተለያየ አስተዳደር ወዲህ ወዲያ እያለ ርስትም የማሳጣት ነገር ያለው ነው እና ዞሮ እኔ ወደዛ ውስጥ መግባት አልፈልግም። ዋናው ነገር ግን ይህ ሁሉ ለሁላችን ኢትዮጵያ የምትበቃንን ለቤተ እስራኤላዊም ወይም አይሁዱም ለሌላውም እምነት ተከታይ በዚህ ቪዲዮ ላይ እንደተመለከታችሁት በሁሉም ምናልባት ያበዛሁትም ነገር ይኖር ግን ሰብሰብ ባድርጌ ማስቀመጥ ስላለብን ጥንት የነበረውን የኢትዮጵያና የእስራኤል ግንኙነት አሁን የሚኖረው ወደፊት የሚኖረው የሚቀጥል ነው የሚሆነው። ለዚህም እነዚህም በርካታ ቅድም ያሳየኋችሁ መጽሐፍቶችን ጠቃቅሼላችኋለሁ። ዶክመንተሪ መስራት ለምትፈልጉ እነዚህም ቦታዎች እነዚህ መጽሐፍቶች እኔም ላጋራችሁ እችላለሁ። እናንተም ወስዳችሁ ቪዲዮውን ወይ ደግሞ ዶክመንተሪ መስራት ትችላላችሁ። ታሪክ ያለፈን ለመወቃቀሻ ብቻ ሳይሆን ከታሪክ ተምረን ደግሞ ወደፊት ለመሄድ ያስችለናል። አንድ ሯጭ ወይ ደግሞ አንድ ፍጥነት ሯጭ ወይም ዘላይ ለመዝለል የግድ ወደ ኋላ መሄድ አለበት እና ወደፊት ለምናስበው የጸዳች ንጹህ የሆነች ኢትዮጵያ ወደኋላ ታሪካችን ተመልክተን መሄዱ ያግዛል። ታሪክ ስንል ደግሞ የኦሮሞን፣ የአማራን፣ የትግሬን ብቻ ሳይሆን በሃይማኖት ውስጥ ያሉትን ማየት ያስፈልጋልና ለዛ ነው ይሄን ለመዳሰስ የቤተ እስራኤላውያኖችን ወይ ደግሞ የነገደ እስራኤል ወይ ደግሞ ፈላሻው ፈላስ የሚባለውን ታሪክ ማንሳት የፈለግኩት። በዚህ አጋጣሚ ይህንን ቪዲዮ ለተመለከታችሁ ጊዜያችሁን ሰጥታችሁ ስለተመለከታችሁ በጣም አመሰግናለሁ። ይህን ቪዲዮ በእርግጠኝነት አምናለሁ ታላላቅ ሰዎች፣ ጸሐፍቶች፣ ተመራማሪዎች እንደምታዩት በዚህ ውስጥ ያገኛችሁት ግድፈት ጉድለት ካለ እንግዲህ ሰው ስለሆንኩኝ ስህተቴን ተቀበሉልኝ። መታረም ያለብኝ ካለ ደግሞ በአስተያየት መታረም የሚገባውን ነገር እንዳርም እንድትነግሩኝ እጠይቃለሁ። በተረፈ ጊዜ ሰጥታችሁ ስላያችሁት አመሰግናለሁ። ሻሎም አዶናይ አላኺም።